ድንግልን ለማመስገን ብዙ ምክንያት አለን። ማርያምን ለማመስገን ብዙ ምክንያት አለን። ከቤተልሔም እስከ ቀራንዮ እርሷን ስላየን፣ ከቤተልሔም እስከ ቀራንዮ እርሷን ስላየን። ድንግልን ለማመስገን ብዙ ምክንያት አለን። ማርያምን ለማመስገን ብዙ ምክንያት አለን። ከቤተልሔም እስከ ቀራንዮ እርሷን ስላየን፣ ከቤተልሔም እስከ ቀራንዮ እርሷን ስላየን። በአምላክ ሕሊና ቀድማ የታሰበች በሐሳብ በሥጋ ንጽሕት ሆነች። የእርሷን ደም ግባት እግዚአብሔር ወዶ እናቱ አደረጋት፣ አንድ ልጁን ሰዶ። ነቢያት በትንቢት ሐዋርያት በስብከት ያነበቧት ፊደል ማርያም ናት። የአዳም ልጆች ሁሉ የተማሩባት። ድንግልን ለማመስገን ብዙ ምክንያት አለን። ማርያምን ለማመስገን ብዙ ምክንያት አለን። ከቤተልሔም እስከ ቀራንዮ እርሷን ስላየን፣ ከቤተልሔም እስከ ቀራንዮ እርሷን ስላየን። በከብቶቹ ግርግም በቤተልሔም ምልክት የሆነች እርሷ ናት ማርያም። በቀራንዮም ላይ በመከራው ስፍራ በነፍሷ ሰይፍ አልፏል በልጇ መከራ። ነቢያት በትንቢት ሐዋርያት በስብከት ያነበቧት ፊደል ማርያም ናት። የአዳም ልጆች ሁሉ የተማሩባት። ድንግልን ለማመስገን ብዙ ምክንያት አለን። ማርያምን ለማመስገን ብዙ ምክንያት አለን። ከቤተልሔም እስከ ቀራንዮ እርሷን ስላየን፣ ከቤተልሔም እስከ ቀራንዮ እርሷን ስላየን። እየታዘዛት ያገለገላት እርሱ የፈጠራትን እናት እያላት፣ በኢየሩሳሌም ከእርሱ ጋር ነበረች ድንግል ከልጇ ጋር ላፍታም አልተለየች። ነቢያት በትንቢት ሐዋርያት በስብከት ያነበቧት ፊደል ማርያም ናት። የአዳም ልጆች ሁሉ የተማሩባት። ድንግልን ለማመስገን ብዙ ምክንያት አለን። ማርያምን ለማመስገን ብዙ ምክንያት አለን። ከቤተልሔም እስከ ቀራንዮ እርሷን ስላየን፣ ከቤተልሔም እስከ ቀራንዮ እርሷን ስላየን። ለእርሱ የቀረበ ከእርሷ
ከሰማያት የሰው ልጅ አይችልም እርሷን ሊያወድሳት። ነቢያት በትንቢት ሐዋርያት በስብከት ያነበቧት ፊደል ድንግልን ለማመስገን ብዙ ምክንያት አለን። ማርያምን ለማመስገን ብዙ ምክንያት አለን። ከቤተልሔም እስከ ቀራንዮ እርሷን ስላየን። ከቤተልሔም እስከ ቀራንዮ እርሷን ስላየን።